ሰላም ሰላም፣ ክቡራን የቻናላችን ቤተሰቦች እንኳን ወደዚህ ትምህርታዊ ቻናል በደህና መጣችሁ። ዛሬ ደግሞ ሶርስ ኤንድ መተድስ ኦፍ ሂስቶሪካል ስተዲ ከሚለው ቀጥሎ ያለውን እናያለን ማለት ነው። የሪሚዲያል ሂስትሪ ሪሚዲያል ተማሪዎች የሆናችሁት ውጪም ግቢ ውስጥም የምትማሩ ተማሪዎች እንግዲህ ለእናንተ በጣም ጠቃሚ ጠቃሚ መረጃዎችን እንግዲህ እያስተላለፍን እንገኛለን በዚህ ቻናል። ፕሊስ ይህንንም ቪዲዮ ላይክ አድርጉ፣ ይህንን ቻናል ሰብስክራይብ አድርጉ። ሶርስ ኤንድ መተድስ ኦፍ ሂስትሪ ስተዲ የሚለውን ኮንሰፕት ደግሞ እናያለን። በባለፈው ቪዲዮዎች ላይ እንግዲህ ከዚህ በፊት በነበረው ቪዲዮ ስለ ዴፊኒሽኑ ስለ ዩዝ ኦፍ ሂስትሪ አድቫንቴጅ የሂስትሪ ጥቅም ወይም ደግሞ ዩዝ ኦፍ ሂስትሪ ምን እንደሆነ ሂስትሪን ዲፋይን አድርገን ጥቅሞቹን አውርተናል። ሂስትሪ ለብዙ ነገሮች እንደሚጠቅም ያን ቪዲዮ ያላያችሁ እንግዲህ እዚሁ ቻናል ላይ ያለ ገብታችሁ ማየት ትችላላችሁ፣ ቪዲዮስ የሚል ካታጎሪ ውስጥ እና እዚህ ጋር ፕሌይሊስትም እንሰራላችኋለን፣ ችግር የለውም። እዚህ ጋር ሶርስ ኤንድ መተድስ ኦፍ ሂስትሪ የሚለው እንግዲህ ደስ የሚልና አስፈላጊ ኮንሴፕት ነው ለእናንተ። እዚህ ጋር ምን ማወቅ ተፈልጓል? ጥያቄም ሊወጣ ስለሚችል ከዚህ በደንብ ተከታተሉን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሂስቶሪያንስ አር ኖት ክሪኤቲቭ ራይተርስ ላይክ ኖብሊስትስ ይላል። እዚህ ጋር ገና ሲጀምር ሂስቶሪያንስ ባለፈው ቪዲዮ ላይ አውርተናል። ሂስቶሪያንስ ማለት ምንድን ነው ብለናል? ሰዎች ናቸው፣ ፐርሰንስ። ስትሪን የሚያጠኑ ሰዎች ሂስቶሪያንስ ይባላሉ። ፊዚክስን የሚያጠኑ ሰዎች ፊዚክስት እንደሚባሉ፣ ኬሚስትሪን የሚያጠኑ ሰዎች ኬሚስት እንደሚባሉ፣ ባዮሎጂን የሚያጠኑ ሰዎች ባዮሎጂስት እንደሚባሉ፣ ሂስትሪን የሚያጠኑ ሰዎች ሂስቶሪያንስ ይባላሉ። እነዚህ ሰዎች የፈጠራ ሰዎች ወይም የፈጠራ ጸሐፊዎች ወይም ደግሞ ልብ ወለድ ጸሐፊዎች አይደሉም፣ ኖብሊስት አይደሉም፣ ልብ ወለድ አይጽፉም። ሂስቶሪያን ከልብ የመነጨ ነገር ምናምን አይደለም፣ ወይም ደግሞ ከጭንቅላት ክሬት አድርገ ምናምን የምታመጣው ነገር አይደለም። ታሪክ የጭንቅላት ስራ አይደለም። ታሪክ ልብ ወለድ አይደለም። ሂስቶሪያን ለዚህ ክሬተሮች አይደሉም፣ ወይም ደግሞ የልብ ወለድ ጸሐፊዎች አይደሉም። የግድ የእነሱ ስራ የሂስቶሪያን ዜርፎር ዘ ወርክ ኦፍ ሂስቶሪያን ማስት ቢ ሰፖርትድ ባይ ኤቪደንስ። ሂስትሪን የሚያጠኑ ሰዎች ስራቸው የግድ በመረጃ በማስረጃ መደገፍ መቻል አለበት። አራይዚንግ ፍሮም ሶርስስ ከተለያዩ ምንጮች ከሚመነጩ መረጃዎች ወይም ደግሞ ኤቪደንሶች፣ በእነዚህ ኤቪደንሶች ላይ ቤዝድ መሆን መቻል አለበት። ቤዝድ መሆን መቻል አለበት። ስለዚህ ያለ መረጃ ሂስትሪ የለም፣ ታሪክ የለም ማለት ነው። ስለዚህ ለመረጃ ደግሞ የግድ ምንጭ መኖር አለበት፣ የመረጃ ምንጭ። ስለዚህ የሂስትሪ ሰዎች ምን አይደሉ ማለት ነው? ኖት ክሪኤቲቭ ራይተርስ። እሺ ትሩ ፎልስ ላይ ሂስቶሪያንስ አር ክሪኤቲቭ ራይተርስ ብትባሉ ምንድን ነው የምትባሉት? ኦኬ እነዚህ ጎበዝ ስለሆኑ በቃ ክሪኤቲቭ ናቸው ልትሉ ነው? አይደለም፣ ፎልስ ነው። ሂስቶሪያንስ ክሪኤቲቭ አይደሉም። ሂስቶሪያንስ በኤቪደንስ የተደገፈ ነገር የሚያወሩ አጥኚዎች ናቸው። ሶርስ የሚባሉት ነገሮች ምንጭ ስንል በሂስትሪ ምን ማለታችሁ ነው? ኢንስትሩመንት ዛት ብሪንግ ቱ ላይፍ ዋት አፒር ቱ ሃቭ ቢን ዴድ። ኢንስትሩመንት የሆነ መሳሪያ ማለት ነው። ዛት ብሪንግ ቱ ላይፍ ዋት አፒር ቱ ሃቭ ቢን ዴድ፣ የሞተም ይሁን በህይወት ያለም ይሁን መሳሪያ። ዌር ዜር አር ኖ ሶርስስ፣ ምንም ምንጭ ባይኖር ዜር ኢዝ ኖ ሂስትሪ፣ በቃ ምንም ታሪክ የለም ማለት ነው። ሰው ታሪክ እኛ ታሪክ አይኖረንም ማለት ነው፣ ምንጭ ባይኖር። ሶርስስ ዜር ፎር ኬ ስተዲ ኦፍ ራይቲንግ ሂስትሪ። ሂስትሪ ሲጻፍ ሶርሱ ምንጩ በቃ ግድ ነው፣ በጣም ግድ ነው፣ በጣም ግድ ነው። በቃ ኬ ነው፣ ቁልፍ ነው። ሂስትሪን ስናጠና ሆነ ስንጽፍ ሆነ ምንጩ ግድ ነው። ሂስቶሪካል ሶርስ አር ብሮድሊ ክላሲፋይድ ኢንቱ ቱ ታይፕስ፣ በሁለት ይከፈላል። አንድ በአንድ እናያቸዋለን። በነገራችን ላይ እዚህ ቻናል ላይ እያንዳንዷን ቃል በቃል ወርድ ባይ ወርድ ነው ሞጁል እየሰራን ነው። ሞጁል ፓወርፖይንት አይደለም የምንሰራው፣ አጠር ያለ ነገር ረጅም ነገር እየሰራን ራሱ ቃል በቃል እንሰራለን። የምር ከዚህ የተሻለ አታገኙም ማለት በጣም ለእናንተ የሚመች ለእናንተ በሚገባ ቋንቋ የምንሰራው ነው። እና ፕሊስ ላስታውሳችሁ፣ ይቅርታ በመሀል ስለገባው ግን ሰብስክራይብ አድርጉ እሺ፣ ይህንን ቻናል ይህን ቪዲዮ ደግሞ ላይክ አድርጉት። እና የሂስትሪ ሶርሶች በሁለት ይከፈላሉ፣ በሁለት ይከፈላሉ፣ ፕራይሜሪ ኤንድ ሰከንደሪ ሶርስ የሚባለው። ፕራይመሪ ሶርስ የሚባሉት ምንጮች ማለት ነው። መረጃ ለስትሪ የምናገኝበት ምንጮች በሁለት ይከፍላል። አንደኛው ፕራይመሪ ነው፣ ሁለተኛው ሰከንደሪ። ፕራይመሪ ሶርስ የሚባለው ሰርቫይቪንግ ትሬስ ኦፍ ዘ ፓስት አቬላብል ቱ ዩዝ ኢን ዘ ፕሬዘንት። ሰርቫይቪንግ ትሬስ ወይ አሁን ላይ ያለ ፕራይመሪ ሶርስ የሚባለው አሁን ላይ ያለ ፕሬዘንት ላይ አሁን አቬላብል የሆነ ልንጠቀመው የምንችለው እንደ ማጣቀሻ ልንጠቀመው የምንችለው ነገር ፕራይመሪ ሶርስ ይባላል። አሁን ላይ ያለ ከፓስት የቀረ ትሬስ ከፓስት ተላልፎ ወደ ፕሬዘንት የመጣ አሁን ላይ ያለ ማቴሪያል ኢንስትሩመንት ሶርስ ይባላል። ዘይ አር ኦሪጂናል ኦር ፈርስት ሃንድ ኢን ዘይር
proximity to the event of event both in time and space በሰዓት እና በስፔስ ማለት ነው ኦሪጅናል ናቸው ፈርስት ናቸው እና ኤግዛምፕላቻቸውን እኔ examples of primary sources የprimary source examples አሉ manuscripts የሚባሉት manuscript ማለት hand written material በእጅ የተጻፉ መሳሪያዎች በቆዳ ላይ ምናምን የተጻፉ ነገሮች diaries diaries ማለት የሰው የግል ማስታወሻ letters ደብዳቤዎች minutes court records administrative files የአስተዳደር ፋይሎች የፍርድ ቤት ፋይሎች ሚኒቶች travel documents የጉዞ መረጃዎች photographs ፎቶዎች maps ካርታዎች video and audio visual materials በሳውንድ አውዲዮ ቪዥዋል ማለት በቪዲዮና በአውዲዮ መልክ ያለ ቪዲዮ ማለት ደግሞ ያው ቪዲዮ ማቴሪያሎች እንዲሁም ደግሞ አርቲፋክት በአንትሮፖሎጂ ላይ ያው ፍሬሽማን ላይ ስትገቡ ተማራላችሁ ፍሬሽማን የምትማሩ ልጆች አርቲፋክትን ታውቁታላችሁ አንትሮፖሎጂ ተማራችሁ አርቲፋክትስ የሚባሉት ማቴሪያል ሪማይን ከጥንት ሰዎች የቀሩ ቅሪት ማቴሪያሎች እቃዎች ማለት ለምሳሌ እንደ ሳንቲም ያሉ ፎሲል አጥንቶች ዊፐንስ የተለያዩ የጦር ምናምን መሳሪያዎች ዩቴንሲልስ የቤት መገልገያ እቃዎች ቢልዲንግስ የተለያዩ ህንጻዎች እነዚህ ምንድናቸው አሁን ለምሳሌ አክሱም ሐውልት አሁን ይሄ አርቲፋክት ነው የሚባለው ማለት ነው ላሊበላ አርቲፋክቶች ናቸው ካለፉ ሰዎች የቀሩልን ማለት ነው እና እነዚህ ሰከንደሪ ሶርስ የሚባል ደግሞ ይሄ አሁን ይሄ ሁሉ ምንድነው አርቲፋክት ሁሉ ይሄ ትራቭል ዶክመንት ይሄ ሁሉ ፕራይመሪ ነው አሁን ላይ ያለ በእጅ የሚነካ ለንዳስሰው የምንችለው ልንጠቀመው የምንችለው አሁን ላይ ዩዝ ለናረጋው የምንችለው ማለት ነው ያ ምንድነው የሚባለው ማለት ነው ፕራይመሪ ሶርስ ይባላል አንደኛ የመጀመሪያ ምንጭ ነው ሁለተኛ ሰከንደሪ ሶርስ ደግሞ ምንድነው ሰከንድ ሃንድ የሆነ ፓብሊሽድ የሆነ የተለቀቁ መጣጥፎች የተለያዩ ጽሁፎች ፓብሊሽድ አካውንትስ አባውት ፓስት ኢቨንትስ ስለ ፓስት የሚነግሩን የተጻፉ መጽሐፎች ምናምን ዚያር ሪዲንግ ሎንግ አፍተር ዘ ኢቨንት ሃዝ ኦከር የሆነ ነገሩ ከተፈጠረ በኋላ ቀስ ብሎ የተጻፉ ማለት ነው ከረጅም ጊዜ በኋላ የተጻፉ ነገሩ ድሮ ተካሂዶ ግን የተጻፉ እነዚህን እንደ ሰከንድ እንጠቀማለን ፕሮቫይዲንግ አን ኢንተርፕሪቴሽን ኦፍ ዋት ሃፐንድ ምን እንደተፈጠረ ያው ኢንተርፕሬት ያደርጋሉ why it happened ለምን እንደተፈጠረ and how it happened often based on primary sources እነዚህ secondary sources በprimary sources based ነው በመጀመሪያ ምንጮች ላይ based ነው የሚያቀርበው ማለት ነው examples of secondary sources አሉ ለምሳሌ articles የተለያዩ መጋዚኖች መጣጥፎች books መጽሐፎች text books መማሪያ መጽሐፎች biographies የህይወት ታሪክ መጽሐፎች የተለያዩ published የሆኑ stories or films በታች በድሮ ታሪክ የተሰሩ films አሁን ለምሳሌ የኢየሱስ ክርስቶስ ወደ ምድር መጥቶ ያሳለፈው ህይወት የሚዘግብ ፊልም አለ አይደል ሙቪ አለ ያ ሙቪ መች ነው የተሰራው ኢየሱስ ክርስቶስ ከ2000 ምን አሁን በእኛ አቆጣጠር አሁን 2015 ነው ከ2015 በፊት ነበር ኢትዮጵያ እንትን ዓለም ላይ ኢየሱስ የነበረው ከዛ አረገ ማለት ነው እና ያንን በፊልም መልክ ካሜራ ከተሰራ በኋላ ካሜራ እንግዲህ ከተሰራ 2000 አመት አልሞላም ስለዚህ ካሜራ ከመጣ በኋላ ማይኮች ከመጡ በኋላ ብዙ ነገር ከመጣ በኋላ ፊልሙ ቀስ ብሎ ከረጅም ጊዜ በኋላ ተሰራ ስለዚህ ፊልሙ ለኢየሱስ ክርስቶስ ይሄ እንደ ታሪክ ካየ ነው እንግዲህ ያው ታሪክ አይደለም ለክርስቲያኖች ለኛ እና እንደ ታሪክ አሁን ካወራነው ራሱ ምንድነው ማለት ነው ይሄ ፊልሙ ሰከንደሪ ሶርስ ነው ማለት ነው ሰከንደሪ ሶርስ primary sources አለ የለም አሁን ላይ primary source እንግዲህ መንፈሱ ነው ያለው so about historical events secondary materials give us what appear to be finished accounts of certain historical periods and phenomena ክስተቶች ማለት ነው ይነግሩናል nevertheless no history work can be taken as final as new sources keep coming to light new sources make possible new historical interpretation or entire new historical ሪኮንስትራክሽን ማለት ነው ሌላ ደግሞ ኦራል ዳታ የሚባል አለ ኦራል ዳታ የሚባል ነገር አለ ኦራል ዳታ ማለት ምን መሰላችሁ አሁን ስለ አድዋ ታሪክ ለምሳሌ ሽማግሌዎች ሲነግሩን ይሄ ኦራል ዳታ ነው በአፋቸው ያወራሉ ኦራል ንግግር ነው ኢምፕላይ የሚያደርገው ኮንስቲቲዩት ዘ አዘር ካታጎሪ ኦፍ ሂስቶሪካል ሶርስስ ኦራል ሶርስስ አር ስፔሻሊ valuable to study and document the history of non-literate societies ማለት ነው non-literate society so it can also be used to fill missing gaps and corroborate written words in many society people transmit information from one generation so which ከአንዱ generation ወደ አንዱ generation
አሁን ላይ ያው አሁን እንጂ አሁን ደግሞ ኦራል ትራንስሚሽን ታሪክን በንግግር እንትን ማለት እየቀረ መጥቷል። ግን ድሮ ቢሆን በዚህ ህጻናቶች ወይም ደግሞ ወጣት ልጆች ሽማግሌዎች ጋር የሆነ ዋርካ ስር ቁጭ ብሎ ሽማግሌዎቹ ታሪክ ይነግሯቸዋል፣ ጥንት ነገር ይነግራቸዋል። ከአባቶቻቸው የሰሙትን ለልጆቻቸው ለልጅ ልጆቻቸው ያሰማሉ። ይሄ ኦራል ዳታ ነው። በኦራል መረጃን ስለ አንድ ነገር መረጃን ከአንድ ጄኔሬሽን ከአንድ ትውልድ ወደ አንድ ትውልድ ማስቀጠል ይቻላል። ይህም በመጠቀም ኦራል ዳታ ነው። ለምሳሌ ስራው ፎልክ ሶንግስ ኤንድ ፎልክ ሳይንግስ ዚስ ታይፕ ኦፍ ኦራል ዳታ ኢዝ ኮልድ ኦራል ትራዲሽን ይባላል ማለት ነው። ፒፕል ካን ኦልሶ ፕሮቫይድ ኦራል ቴስቲሞኒስ ኦር ፐርሰናል ሪኮሌክሽን ኦፍ ሊቪድ ኤክስፒሪየንስ ሳች አስ ሶርስ ማቴሪያልስ ኖውን አስ ኦራል ሂስትሪ ይባላል ማለት ነው። ሶ ፎር ዘ ሂስትሪ ኦፍ ኢትዮጵያ ኤንድ ዘ ሆርን ሂስቶሪያንስ ዩዝ አ ኮምቢኔሽን ኦፍ ዘ ሶርስስ ዲስክራይብድ አባቭ። ከላይ አሁን ሶስት አይነት ሶርሶችን አይተናል። አንደኛው ፕራይሜሪ ሶርስ የሚባል ነው፣ ማቴሪያል ሪሜኖች። ሁለተኛው ሰከንዳሪ ሶርስ መጽሐፎች ምናምን። ሶስተኛው ኦራል ዳታ የሚባለው። ስለዚህ ሶስት የሂስትሪ ሶርሶች አሉ። ራይት ሶርስስ ኦፍ ሂስትሪ ብትባሉ ሶስቱን ትጽፋላችሁ ፈተና ላይ ማለት ነው። እና ሆበር ዋተቨር ዘ ሶርስ ኦፍ ኢንፎርሜሽን ፕራይመሪ ሰከንዳሪ ሪትን ኦራል ዘ ዳታ ሹድ ቢ ሰብጀክት ቱ ክሪቲካል ኤቫሉዌሽን ቢፎር ዩዝ አስ ኤቪደንስ። ያው ኤቫሉዌሽን ይጠይቃል፣ መገምገም ይጠይቃል። እነዚህ ነገሮች ቀጥታ እንደ ሶርስ ከመጠቀማችን በፊት መገምገም መጠየቅ ይጠበቅብናል ማለት ነው። ፕራይመሪ ሶርስ ሀብ ቱ ቢ ቬሪፋይድ ፎር ዘ ኦሪጂናሊቲ የድሮ እንደሆነ። ለምሳሌ ፕራይመሪ ሶርሶች ማቴሪያሎች ሲባል እንደ መረጃ ከመጠቀማችን በፊት መጀመሪያ ቬሪፋይ ልናደርጋቸው ይገባል። በትክክል ከድሮ ነው የመጣው ወይ ዘመናዊ ስራ ነው ምናምን ብለን ማለት ነው። ሰከንዳሪውን ሁሉንም ብቻ እንደዛ ኦራል ራሱ ስናወራ ስለ ኦራል ሶርስ ላይ ራሱ ቬሪፊኬሽን ያስፈልገዋል። አንድ የድሮ ታሪክ የሚነግረን ሰው እድሜው ስንት ነው? የሰላሳ ዓመት ሰው ከሶስት መቶ በፊት ዓመት በፊት የነበረውን ነገር ቢነግረን ልክ አይደለም ማለት ነው። ስለዚህ ቪዲዮ አሁንም እየረዘመ ያስቸግራል። በእርግጥ 11 ደቂቃ ላይ ነው ያለው፣ 15 ደቂቃ ነው የምንሰራላችሁ። ግን እዚህ ጋር ሂስቶሪ ኦፍ ኢትዮጵያ ኤንድ ዘ ሆርን የሚል ነው ቀጣይ ኮንሰፕት። ይሄኛው ኮንሰፕት ደግሞ ረዘም ይላል ትንሽ ኮንሰፕቷ እና እችን ኮንሰፕት ደግሞ በፓርት ስሪ በቪዲዮ እናመጣላችኋለን ማለት ነው። እባካችሁ ይህን ቻናል ሰብስክራይብ አድርጉ፣ ይህን ቪዲዮ ላይክ አድርጉ። እናንተን ይጠቅማችኋል፣ ፕላስ እኛን ደግሞ ያበረታተናል። እንደዚህ የምር እንደዚህ በሚገባን ቋንቋ እንደዚህ እያወራን እንደዚህ ዲስከስ እያደረግን ስስታም አትሆኑም። ሰብስክራይብ ማድረግ አያስከፍልም፣ ላይክ ማድረግ አያስከፍልም። ጀስት ዝም ብላችሁ ሰብስክራይብ አድርጉ፣ ላይክ አድርጉ። እንወዳችኋለን። መልካም ንባብ፣ መልካም ውጤት። ከእኛ ጋር አንድ ላይ አሪፍ ውጤት ስሩ። እዚሁ ቻናል ላይ ስቴይ አርጉ፣ ከኛ ጋር ቆዩ። እናመሰግናለን። ታንክ ዩ ሶ ማች።